ፕሮግራማችን የሱዳን መንግስት የዜና ወኪል ሱና በኢትዮጵያ አየር መንገድ ተጓጓዘ ስላለው የጦር መሳሪያ አየር መንገዱ ምን ይላል? በወር ከፍተኛ ገቢ የሚያስገኙት ኢትዮጵያን ዩቲዩበሮች ተሞክሯቸውን ያካፍሉናል። መጀመሪያ የሚቀድመው ዩቲዩብ ስራ ለመስራት ራስህን ማወቅ ነው። የምትፈልገውን መስራት የምትፈልገውን ማስተላለፍ የምትፈልገውን ነገር ማወቅ አለብን። በምዕራብ አፍሪካዊቷ ሀገር ጊኒ የተካሄደውን መፈንቅለ መንግስት የተመለከተ ጥንቅርም ይዘናል። ፕሮግራሙን በማሰናዳቱ የሞገስ በማቅረቡ ፍሬት ካሳብረናችሁን ቆያለን። እንድትከታተሉን የአክብሮት ግብዣችን ነው። የሱዳን መንግስት የዜና ወኪል የሆነው ሱና በኢትዮጵያ አየር መንገድ ተጓጉዞ ሱዳን የገቡት ጦር መሳሪያዎችን በተመለከተ ያወጣውን ዘገባ አየር መንገዱ ሐሰት ነው አለ። ሱና በአየር መንገዱ ተጓጉዞ ሱዳን የገቡት ጦር መሳሪያዎች በሱዳን መንግስት ላይ ወንጀል ለመፈጸም ጥቅም ላይ ሊውሉ ነበር የሚል ጥርጣሬ አለ ሲል ነበር ዘገባውን ያስነበበው። የኢትዮጵያ አየር መንገድ ግን ለቢቢሲ በሰጠው ምላሽ ወደ ሱዳን ካርቱም ያጓጓዝኳቸው የጦር መሳሪያዎች ህጋዊ ናቸው ብሏል። አየር መንገዱ እንዳለው መሳሪያዎቹ ወታደራዊ ሳይሆኑ ለአደን አገልግሎት የሚውሉ ከመሆናቸው በተጨማሪ አስፈላጊው ህጋዊ የመጓጓዣ ሰነድ ያላቸው ናቸው። ሱዳን በኢትዮጵያ አየር መንገድ በኩል ካርቱም ከገቡ በኋላ ተይዘዋል ስላለቻቸው የጦር መሳሪያዎች ምርመራ ያደረኩ ነው ስትል ማስተዋወቋ ይታወሳል። እንደ ሱና ዘገባ ከሆነ መነሻውን ከአዲስ አበባ አድርጎ ቅዳሜ ምሽት ካርቱም ባረፈው የኢትዮጵያ አየር መንገድ አውሮፕላን ውስጥ ተጭኖ የነበረ ጦር መሳሪያ በሱዳን ጉምሩክ ባለስልጣናት ተይዟል። ይሁን እንጂ የኢትዮጵያ አየር መንገድ ሱና ላይ የወጣውን ዘገባ የተሳሳተ ነው ያለ ሲሆን ወደ ካርቱም ያጓጓዛቸው የአደን ጦር መሳሪያዎች ህጋዊ ሰነድ እንዳላቸው ገልጿል። አየር መንገዱ አክሎም ወደ ሱዳን የተጓጓዙት ጦር መሳሪያዎች ህጋዊ እንዲሁም ከተቀባይና ከላኪ አስፈላጊ የሆኑ ሰነዶች አሉት፣ የንግድ ለአደን የሚውል ጦር መሳሪያ ትራንስፖርት ነው ብሏል። ለቢቢሲ በሰጠው ምላሽ ሱና የጦር መሳሪያዎቹን ጉዳይ እንዲያጣራ የተቋቋመው ኮሚቴ ጦር መሳሪያዎቹ ከሩሲያ ሞስኮ ወደ ኢትዮጵያ ከገቡ በኋላ ለሁለት ዓመታት ተቀምጠው ለሱዳን መንግስት ቅድመ ማስጠንቀቂያ ሳይሰጥ በሲቪል አውሮፕላን ወደ ካርቱም እንዲጫኑ አዲስ አበባ ፈቅዳለች ማለቱን አስነብቦ ነበር። ኮሚቴው ጨምሮም ጦር መሳሪያዎቹ በ72 ሳጥኖች መጓጓዛቸውንና በውስጡም ከጦር መሳሪያዎቹ በተጨማሪ በጨለማ መመልከት የሚያስችሉ መነጽሮች ይገኙበታል ብሏል። አየር መንገዱ በበኩሉ የጦር መሳሪያዎቹ አዲስ አበባ በሚገኙ የደህንነት ባለስልጣናት ለረጅም ጊዜ የማጣራት ስራ ሲከናወንባቸው ቆይቷል ይላል። በዚህም የተነሳ የጦር መሳሪያው ተቀባይ የኢትዮጵያ አየር መንገድ የጦር መሳሪያዎችን እንዲልክ አሊያም ወደ 250,000 የአሜሪካ ዶላር የሚጠጋ ካሳ እንዲከፈለው በሱዳን ፍርድ ቤት አየር መንገዱን መክሰሱን ገልጿል። አየር መንገዱ የኢትዮጵያ ደህንነት ኃላፊዎች የማጣራት ስራቸውን ካጠናቀቁ በኋላ ጦር መሳሪያውን ለማጓጓዝ ፈቃድ ማግኘቱን ተከትሎ በሱዳን ለሚገኘው ተቀባይ ጦር መሳሪያውን አጓጉዘናል ብሏል። አየር መንገዱ ከዚህም በተጨማሪ የመሳሪያው መጓጓዝ ህጋዊነትን የሚያረጋግጥ ከሱዳን የውጭ ጉዳይ ሚኒስቴር የተጻፈ ደብዳቤ እንዳለው ገልጿል። ኢትዮጵያና ሱዳን ይገባኛል በሚሉት የድንበር ቦታና በህዳሴ ግድብ ግንባታ ምክንያት በመካከላቸው ያለው ውጥረት እየተባባሰ መጥቷል። በሌላ በኩል ከሶስት ቀናት በፊት ኢትዮጵያ የህዳሴ ግድብ ግንባታ ለማደናቀፍ ከሱዳን ሰርጎ ለመግባት የሞከረ የህወሓት ቅጥረኛ ኃይልን ደመሰስኩ ማለቷ ይታወሳል። በምዕራብ አፍሪካዊቷ ሀገር ጊኒ ትናንት እሁድ ወታደሮች መፈንቅለ መንግስት አካሂደው ባለፈው ዓመት በምርጫ ያሸነፉትን ፕሬዚዳንት አልፋ ኮንዴን ከመንበራቸው ማስወገዳቸውን ገልጿል። ወታደሮቹ ዛሬ ደግሞ የሀገሪቷ ሚኒስትሮች አስቸኳይ ስብሰባ ጠርተዋል። እዮም ሞገስ አጭር ዘገባ አለው። በሀገሪቱ ብሔራዊ ቴሌቪዥን ጣቢያ ላይ በተነገረው የስብሰባ ጥሪ ላይ እንደተገለጸው በካቢኔ ስብሰባው ላይ ሳይገኙ የሚቀሩ ካሉ እንደ አመፀኛ እንደሚቆጠሩ ማስጠንቀቂያ ተሰጥቷቸዋል። ከስልጣናቸው የተነሱት ፕሬዚዳንት አልፋ ኮንዴ በወታደሮቹ ቁጥጥር ስር የሚገኙ ሲሆን ቀጣይ ዕጣ ፈንታቸው ምን ሊሆን እንደሚችል ግልጽ አይደለም። የአፍሪካ ህብረት፣ የተባበሩት መንግስታትና የምዕራብ አፍሪካ አካባቢያዊ ድርጅት የሆነው ኢኮዋስ መፈንቅለ መንግስቱን አውግዘው ሀገሪቱ ወደ ሲቪል አስተዳደር እንድትመለስ ጠይቀዋል። የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉትሬስ የመንግስት ስልጣን በጠመንጃ ኃይል መቆጣጠርን አጥብቄ እቃወማለሁ፣ ፕሬዚዳንት አልፋ ኮንዴም በአስቸኳይ እንዲለቀቁ እጠይቃለሁ ሲሉ በትዊተር ገጻቸው አስፍረዋል። መፈንቅለ መንግስቱን ያካሄዱት ወታደሮች የሀገሪቱን ህገ መንግስት ያገዱ ሲሆን ድንበሮቿን በመዝጋት በመላው ጊኒ የሰዓት እላፊ ገደብ ጥለዋል። እሁድ ጠዋት በጊኒ ዋና ከተማ ኮናክሪ ውስጥ በሚገኘው የፕሬዝዳንቱ ቤተ መንግስት አቅራቢያ ለሰዓታት ከቆየ ከባድ የተኩስ ልውውጥ በኋላ መፈንቅለ መንግስት መሞከሩ ተሰማ።
በቴሌቪዥን ላይ ቀርበው የመንግስት ግልበጣ መከዱን ያስተዋውቁት ስማቸው ያልተገለጸና የሀገሪቱን ሰንደቅ ዓላማ በለበሱ በርካታ ወታደሮች የታጀቡ 9 ወታደሮች ናቸው። ወታደሮቹ ለወሰዱት እርምጃ እንደ ምክንያትነት የተቀሰሱት በአገሪቱ ተንፈራፍቷል ያሉት ሙስና፣ የመልካም አስተዳደር ችግርና ድህነት መሆኑን ገልጸዋል። ራሳቸውን የእርቅና ልማት ብሔራዊ ኮሚቴ ብለው የጠሩት ወታደሮቹ የአገሪቱ ህገ መንግስት መታገዱንና ሁሉን አቀፍ አዲስ ህገ መንግስት ለማርቀቅ ምክክር እንደሚዘጋጅ ገልጸዋል። በርካታ ሪፖርቶች እንደሚያመለክቱት የኮናክሪው መፈንቅለ መንግስት የተመረው የቀድሞ የሀገሪቱ ዋነኛ ወታደራዊ ኃይል መሪ በነበሩት ሌተናል ኮሎኔል ማማዲ ዱምበያ ነው። ወታደሮቹ እሁድ ማታ በቴሌቪዥን ባስተላለፉት መግለጫ የግዛት አስተዳዳሪዎች በሙሉ በወታደራዊ አዛዥ መተካታቸውንና ከስልጣን የተነሱት የ83 አመቱ ፕሬዝዳንት በደህና ሁኔታ በቁጥጥር ስር መሆናቸውን አመላክተዋል። የጊኒ ልዩ ኃይል አዛዥ የሆኑት ኮሎኔል ማማዲ መፈንቅለ መንግስቱን ተከትሎ እንደተናገሩት ሰራዊቱ እርምጃውን የወሰደው በሀገሪቱ ስር የሰደደው ሙስናና የመልካም አስተዳደር ችግር ለማብቃት ነው ብለዋል። በመፈንቅለ መንግስት ከስልጣን የተባረሩት ፕሬዝዳንት አልፋ ኮንዴ በዚህ አመት ጥቅምት ወር ላይ በተካሄደውና አወዛጋቢ በነበረው ምርጫ ለ3ኛ የስልጣን ዘመን ተመርጠው ነበር። በተቃዋሚነት ለረጅም ዘመናት የቆዩት ኮንዴ ለመጀመሪያ ጊዜ በሀገሪቱ በተካሄደው ዲሞክራሲያዊ ምርጫ በማሸነፍ ከ10 አመታት በፊት ነበር ወደ ስልጣን የመጡት። ፕሬዝዳንት ኮንዴ በመሪነት በቆዩባቸው አመታት አንዳንድ ምጣኔ ሀብታዊ መሻሻሎች በሀገሪቱ የታዩ ሲሆን ተቺዎቻቸው ላይ በሚያደርሱት ጥቃትና የሰብአዊ መብት ጥሰት ሲከሰሱ ቆይቷል። በተፈጥሮ ሀብቷ ባለጸጋ እንደሆነች የሚነገርላት የምዕራብ አፍሪካ የቷ ጊኒ ለአመታት ባጋጠማት አለመረጋጋትና የመልካም አስተዳደር ችግር ምክንያት በዓለም ላይ ካሉ ድሃ ሀገራት መካከል ትገኛለች። አድማጮቻችን እየተከታተላችሁ ያላችሁት ቢቢሲ አማርኛ ነው። አሁን ደግሞ ዳጫጭር ዜናዎች አልፋለሁ። የእርዳታ ቁሳቁስ የጫኑ 100 የጭነት መኪናዎች ወደ ትግራይ ክልል መዲና መቀለ መግባታቸውን የዓለም ምግብ ፕሮግራም አስታወቀ። 3500 ቶን ይመዝናሉ የተባሉ የጭነት መኪናዎች ምግብና ምግብ ነክ ያልሆኑ ህይወት አድን ቁሶችን ጭነው ነው ወደ ክልሉ የገቡት። የዓለም ምግብ ፕሮግራም ከአጋሮቹ ጋር በመጣመር በሰሜን ኢትዮጵያ ያለውን ሰብአዊ ቀውስ ለመቋቋም የሚያስችሉ ቁሳቁሶችን በተቻለው መጠን ለማጓጓዝ እንደሚጥር አስታውቋል። 6 ፍልስጤማውያን እስረኞች ጠንካራ ጥበቃ ከሚደረግለት እስር ቤት ካመለጡ በኋላ እስረኞቹን አድኖ ለማያዝ እስራኤል ኦፕሬሽን ጀምራለች። እስረኞቹ ለወራት ያህል የእስር ቤት ክፍላቸውን ውጪ ካለ መንገድ ጋር የሚያገናኝ ዋሻ ለመስራት ሲቆፍሩ ቆይቷል ተብሏል። እስረኞቹ ትናንት ሌሊት ላይ ማምለጣቸው የተገለጸ ሲሆን በእርሻ ስፍራ ሲሯሯጡ የተመለከቱ አርሶ አደሮች ለእስራኤል ባለስልጣናት ጥቆማ አድርሰዋል። እንግላታቸው ተጣብቆ የተወለዱ ያንድ አመት መንትዮች በእስራኤል ያልተለመደ በተባለለት ቀዶ ህክምና ተለያይተው ለመጀመሪያ ጊዜ ለመተያየት በቅተዋል። ባለፈው ሳምንት በቢሸርባ ከተማ በሶሮካ የህክምና ማዕከል 12 ሰዓታት የፈጀውን ቀዶ ህክምና ለማከናወን የወራት ዝግጅት ተደርጓል። 3ኛው የጋዳፊ ልጅ ከሊቢያ እስር ቤት ከተለቀቀ በኋላ ወደ ቱርክ ኢስታንቡል ማምራቱ ተዘግቧል። ሰይድ ጋዳፊ የወላጅ አባቱ ማአመር ጋዳፊ ግድያን ተከትሎ በስደት ከሸሸባት ኒጀር ለሊቢያ ተላልፎ ተሰጥቶ ከእንደ አውሮፓውያን አቆጣጠር 2014 ጀምሮ በእስር ላይ ቆይቶ ነበር። ሌሎች ዝርዝር ያሉ መረጃዎችን ለማግኘት ድረገጻችንን መጎብኘት ትችላላችሁ። በዓለም ዙሪያ ለበርካቶች የገቢ ምንጭ የሆነ ያለው ዩቲዩብ በኢትዮጵያም ለበርካቶች የገቢ ምንጭ ሆኖላቸዋል። እዮም ሞገስ በወር ከ30,000 እስከ 220,000 ብር ያገኙ ያሉ ወጣቶችን አነጋግሮ የሚከተለውን አሰናድቷል። ሚኪያስ ተክለማርያም ይባላል። ሚኪ ማይኮ በሚል ስያሜ ዩቲዩብን ከ3 ዓመት በፊት ነበር የተቀላቀለው። ካሜራ በመከራየት ከጓደኞቹ ጋር የ10 ደቂቃ ድራማ ሰርቶ ለመጀመሪያ ጊዜ ቻናሉ ላይ ቪዲዮ ጫነ። ሆኖም ይህ ቪዲዮ ምንም ተመልካች አላገኘም። በሁኔታው ተስፋ ያልቆረጠው ሚኪያስ ሌላ የፕራንክ ቪዲዮ ሰርቶ ጫነ። እሱም ከ60 በታቸው ነው የታገኘ። ተስፋ ባለመቁረጥ ስራውን በዚህ መልኩ የቀጠለው ሚኪያስ የተመልካቾቹ ብዛት ቀስ በቀስ በመጨመር አሁን ላይ የሰራቸው ቪዲዮዎች በጥቅሉ ከ43 ሚሊዮን ጊዜ በላይ ታይተዋል። ወደ 490,000 የሚጠጋ ሰብስክራይበር ያለውና እስካሁን በሰራቸው ቪዲዮዎች ከዩቲዩብ በደምሩ እስከ 5 ሚሊዮን ብር እንዳገኘ የሚናገረው ሚኪያስ ከዩቲዩብ በርካታ ጥቅሞችን ማግኘቱን ያስረዳል። ዩቲዩብ ያገኙት ያለው ጥቅም ያው አንደኛና ዋንኛው ነገር
ያው ፍላጎትንና በነጻነት እንደሰራ ያው እድል ሰጥቶኛል። አንዳንዴ ይሄን ማግኘት ለኔ ትልቁ ጥቅም ነው ያስባለሁ ከምንም ነገር። ምፈልገው ነው ፍላጎትን ሐሳቤን እንደሰራ ራስ ቻለኝ። ከዛ ውጪ ደግሞ ያው ኖርማል ከሌሎች ሶሻል ሚዲያ በተሻለ ገንዘብ ይከፍላል። ስለዚህ ራሴን እንዳግዝም ራሴን እንድለውጥ የተለያዩ መንገዶች እንዳገኝ ይያዛኛል ማለት ነው። በወር 4000 5000 ዶላር መስራት የሚችል ዩቲዩበር መፈጠር ይችላል ከሰራ። ያንተ እንደዛ ነው? አዎ እንደዛ አካባቢ ነው። 4000 እስከ 5000 ባሉ ዶላሮች ከማስተዋቂያ ስራዎች ውጪ። ዊንታና ይልማ ደግሞ በአስተዳደገው ውስጥ ያየችውና መታረም አለበት ብላ ያሰበችው ልማድ ለመቀየር ነበር ዩቲዩብን የተቀላቀለችው። በአንድ የዩቲዩብ ቻናል ተቀጥራ 10000 ብር ደሞዝ ታገኘ ነበር ሲሆን ከወራት በፊት የራሷን ቻናል ከፍታለች። ፍቅር ትዳርና ግንኙነት ላይ በግልጽ መወያየት ያስፈልጋል ብላ የምታምነው ዊንታና ማህበራዊ መድረኩ ይህንን እድል እንደፈጠረ ገልጻለች። በዚህም ገንዘብ ከማግኘት ጀምሮ የተለያዩ ጥቅሞችን ማግኘቷን ተናገራለች። እንደ ስራ በጣም ደስ የሚል ስራ ነው። አንደኛ የጠቀመኝ ነገር ራሴ ነኝ የምሰራው። በተለይ ደግሞ ልጅ ከወለድኩኝ በኋላ ከልጄ ጋር ረጅም ሰዓት ማሳለፍ ፈልጋለሁ። ዩቲዩብ የጠቀመኝ በጣም ጊዜ ሰጥቶኛል። ከልጄ ጋር ማሳልፈው ጊዜ አለኝ፣ ከቤተሰቤ ጋር ማሳልፈው ጊዜ አለኝ፣ የግል ለራሴ የምፈልገው ጊዜ አለኝ እና ክፍያውም አሁን በግሌ ሲሆን ሌላ ስራ ከአስር ሺህ ብር ስንት ላይ ደረሽ? ወደ 30000 ብር ደርሻል። ገና ጀማሪ ነኝ። አይ ቲንክ 2 ወር ነው ገና የራሴን ከጀመርኩኝና ያደኩኝ እንደምሄድ እርግጠኛ ነኝ። ምንም በቃኝ የምትለው ማለት ደከመኝ አትልም። ትሰራለህ፣ ጥሩ ነገሮች ለማቅረብ ትሞክራለህ። የራስህ ስለሆነ ሙሉ ጊዜህን ሰጥተህ ነው የምትሰራው እና ጥሩ እንደሚሆን ተስፋ አደርጋለሁ ወደፊት። በአካባቢያችን ያሉ ነገሮች በሙሉ ወደ ዩቲዩብ ቪዲዮነት መቀየር ይችላሉ የሚል እምነት ያለው ሚኪያስ በማህበራዊ መድረኩ ውጤታማ ለመሆን በጽናት መስራትን ይጠይቃል ይላል። ይህንንም ሀሳብ ዊንታና ትጋራዋለች። ዩቲዩብን ብጀምር ብሎ የሚያስብ ሰው ለምን አይችልም? ምን አይነት ነገር ልስራ ብሉን አንድ ቀን ቢጨነቅ በጣም አልተሰራበት ቢት ለገና። አሁን እኛ ሀገር ምን መሰለ እዚህ እንጨት ሰራተኛው ዩቲዩበር መሆን ይችላል፣ ባሹፌር ዩቲዩበር መሆን ይችላል። ብዙዎች የሚያዩትን አንድ ሳይድ ነውና አንዲት እናት ልጇን ኬር የምታደርግበት መንገድ አለ። ከስራ መጣ እንዴት ልጇን እንደምትንከባከብ ቀኑ ሙሉ ስራ ጥላው ትሄዳለች ልጇን ግን ቀኑ ሙሉ ጥላው ስትሄድ ምን ነገሮች ማዘጋጅታለት እንትዶ ሰራተኛ ይኖራል ምናምን። እነዚህ ራሱ የሂደት ይሄን ማየት የሚፈልግ ኦዲየንስ እኮ አለ። መጀመሪያ የሚቀድመው ዩቲዩብ ስራ ለመስራት ራስህን ማወቅ ነው። የምትፈልገውን መስራት የምትፈልገውን ማስተላለፍ የምትፈልገውን ነገር ማወቅ አለብን። የኔ ፍላጎት የኔ የውስጤ የእውነቴ ባይሆን ኖሮ ቻሌንጁን ማለፍ አልችልም ነበር። ከአምስት ሰውም አንድ ሰው በጣም ረድተሽኛል ካለኝ በጣም ነው ደስ የሚለኝ። ምክንያቱም አላማ ያ ነው ገባህ? በየቤተሰቡ የተደበቀው ነገር ጥሩ የሚመስል ግን ውስጡ በጣም የፈራረሰ ቤተሰብ አለ ብዙ ቦታ ማቀውም እኔ እና እዛ መድረስ መቻሌ በጣም ደስ የሚል ነገር ነው። እና ሃይ ስኩል እያለሁ ነው አክቹዋሊ አባቴ ከእናቴ ጋር የተለያየው እና በጣም ጉዳት ተጎድተን ነበር እኔም እህቶቼም እና በጣም አስቀያሚ ህይወት አሳልፈናል በእነሱ መለያየት ምክንያት። ቤትህ ያላገኘው ፍቅር፣ ቤትህ ያላገኘው ሰላም ወጥተህ በምንም አታገኘው። ይህንንም ስራ ለመስራት መጀመሪያ ያነሳሳኝ የራሴ ህይወት የራሴ የቤተሰብ ህይወት ነው። ብዙውን ፈተና የሚያሳልፍህ የእውነት ፍላጎት ሲሆን ነው። በቃ እኔ ይህንን መስራት አለብኝ ብለህ ከወሰንክና ደስተኛ ከሆንክ በስራው ምንም አይነት ቻሌንጅ ቢመጣ ታልፈዋለህ። አድማጮቻችን ስትከታተሉ የነበረው ቢቢሲ አማርኛ ነው። ለዛሬ ያልናቸውን በዚህ ነው መንቋጨው። ስለተከታተላችሁን አስተያየቶቻችሁንም ስለሰጣችሁን እጅግ አድርገን እናመሰግናለን።